14 ዓመታት በላቅ አገልግሎት ከብዙ ጥቂቱን ከረጅሙ አንጓዎችን በመጥቀስ ዋፋን እናስተዋውቆት። ዋፋ አንድ ብሎ ስራ ከጀመረበት ዓመት ጀምሮ በርካታ ስራዎችን አከናውኗል። ዋፋ እንግዲህ በተከታታይ እንደዚህ አይነት ፎረሞችን ያዘጋጃል። በጣም ጥሩ ነው። የዛሬው ፎረም እንደ ሌሎቹ ፎረሞች ጥሩ ታሰቦ የተዘጋጀ ፎረም መሆኑን ታያለ። በኢንቨስትመንት ፕሮሞሽን እና ኢንቨስተርስ ሪሌሽን አገሪቷ እየሰራች ያለችውን የሪፎርም እና ትራንስፎርሜሽን ስራዎች ዱዊንግ ቢዝነስ ኢዚ ኢን ኢትዮጵያ እንዴት እየተሰራ እንደሆነ ያንን ፕሮሞት ለማድረግ ነው። በጣም በተደራጀ በርካታ ባለሀብቶችን በአንድ ጊዜ አግኝቶ ሰፊ መረጃ ሰጥቶ የኢንቨስትመንት አማራጮችን በማሳየት ረገድ ይሄ በአይነቱ ለየት ያለ ነው ከዋፋ ጋር የተሰራ። ይህ ኢትዮ ብራዚል ኢንቨስትመንት ፎረም ለኛ አስደሳች አጋጣሚ ነው። በሳው ፖሎ የሚገኘው የቢዝነስ ማህበረሰብ ኢትዮጵያ ውስጥ ላሉ ኢንቨስትመንት አማራጮች እውቀት አግኝቷል። ኢትዮጵያ ውስጥ ያለ ኢንቨስትመንት የተመቻቸ እንደሆነ ለቱርክ ኢንቨስተሮች ኢትዮጵያ ውስጥ ገብተው ኢንቨስት እንዲያደርጉ ነው። አንዳንድ ማናቃቸው አሁን የስቲል ስትራክቸር ፎቅን በኮንክሪት ከመስራት በስቲል ስትራክቸር መስራት አዲስ ቴክኖሎጂ ነው። ውይይቱ አመርቂ ነው። ይህ አይነቱ ተከታታይ ጥረትና ሙከራ ነው አሜሪካኖች አይናቸውን ከፍተው ወደ አፍሪካም ወደ ኢትዮጵያም እንዲያዩ የሚያደርገውና ፕሮግራሙ በድምር ሲታይ እኔ ጥሩ ውጤት የተገኘበት የዋፋም ጥረት በዚህ ሂደት ውስጥ አገራችንን በውጭው ዓለም በጥሩ አይን እንድታይ ያደረገበት ጥረት በጣም ጥሩ ነበረ ማለት ይቻላል። በኢንቨስትመንት ሪሌሽንስ ዘርፍ ዋፋ እስካሁን በአሜሪካ፣ በካናዳ፣ በብራዚል፣ በእንግሊዝ፣ በጀርመን፣ በጃፓን፣ በጣሊያን፣ በቱርክ፣ በሩሲያ፣ በህንድ፣ በደቡብ ኮሪያ፣ በኢንዶኔዥያ፣ በአርጀንቲና፣ በዱባይ፣ በፈረንሳይና በኤርትራ የተለያዩ ዓለም አቀፍ የኢንቨስትመንትና የቢዝነስ ፎረሞችን አዘጋጅቷል። በዋነኝነት ዋፋ ማርኬቲንግ ፒኤልሲ ነው ይሄንን ያዘጋጀው። ከኤምባሲው ወጣ ከሚገኘው ኤምባሲ ጋር በመተባበር ሰፊ መድረክ ነበረ። ትልቅ መድረክ ነው። ካናዳውን ባለሀብቶች፣ ነጋዴዎች የተገኙበት ንግድና ኢንቨስትመንት ግንኙነት ወደ ተሻለ ደረጃ እንዲሄድ የራሳቸውን አስተዋጽኦ እያደረጉ ያሉ ስለሆነ ዋፋ has done a lot of things. ዋፋ ብዙ ነገሮችን አከናውኗል። ለዚህም ምስክሮች ነን። እኛም ከዋፋ ጋር በቅርበት አብረን መስራት እንፈልጋለን። አገርን ማስተዋወቅ ያንድ ጊዜ ስራ ብቻ አይደለም። ስለዚህም ቀጣይነት ያለው ሂደት መሆን አለበት። ኢንቨስተሮችን ማምጣትና ኢትዮጵያ ያላትን እምቅ ኃይል የማበልጸግ አላማችንን እስከምናሳካ ድረስ ከዋፋ ጋር መስራታችንን እንቀጥላለን። ዓለም አቀፍ የሀገር ውስጥ ሁነቶችን ማዘጋጀትም ዋፋ ከሚጠበብባቸው ዘርፎች የሚጠቀስ ነው። በሀገር ውስጥ ከተዘጋጁ ታላላቅ ሁነቶች ጀርባም በቀዳሚነት ዋፋ አለ። ዋፋ እንደ አጋር እንደ ባለድርሻ አካል አብሮን ሰርቷል። በሰራበት ጊዜ ውስጥ በሚገባ ዋፋ ምን እንደሚመስል ለማየት ለማወቅ እድሉን አግኝቻለሁ። ጎበዝ ባለሙያዎች፣ እውቀት ያላቸው ባለሙያዎች፣ ሀሳብ ማፍለቅ የሚችሉ ሀሳባቸውን ደግሞ በትክክል ሌሎች መሸጥ ወይም ደግሞ ማስተላለፍ የሚችሉበት ጥበብ ያላቸው ባለሙያዎች እንዳሉት አይቻለሁ። ይህንን በትክክል መጠቀም እንደ ሀገርም ያስፈልጋል። ትልቅ ተቋም እንደሆነ አይቻለሁኝ። ጠቅላይ ሚኒስትር ጽህፈት ቤት፣ ገቢዎች ሚኒስቴር፣ አዲስ አበባ ከተማ አስተዳደር፣ የፌዴራል ህብረት ስራ ኤጀንሲ፣ ስኳር ኮርፖሬሽን፣ የኢንፎርሜሽን ቴክኖሎጂ ሚኒስቴር፣ ኮንስትራክሽን ሚኒስቴር፣ በርካታ ባለአክሲዮኖች የተገኙበትን የአማራ ባንክን የመስራች ጉባኤ በስኬት አስተባብሯል። WA የምግብ ዘይት ኮምፕሌክስ፣ ኢስት አፍሪካን ሆልዲንግስ፣ በሌሎችም የከተማ የክልሎችና ሀገራዊ ሁነቶች የዋፋ እጆች አሻራ በደማቁ ተቀምጧል።
የኢንዱስትሪ ፓርኮች ምርቃት፣ የግዙፍ ህንጻዎች ምርቃት፣ የፕሮጀክቶች ምርቃት፣ የፕሮጀክቶች ማብሰሪያ ፕሮግራሞች እንዲሁም የምስጋና ቀናት ዝግጅቶች ዋፋ በስፋት ካከናወናቸው ሁነቶች ጥቂቶቹ ናቸው። ዋፋ ከአዲስ አበባ ከተማ አስተዳደር ጋር በርካታ ስራዎችን ሰርቷል። የትራንስፖርት ሚኒስቴር የንቅናቄ ማብሰሪያ ፕሮግራምም የዋፋ ሻራ ያለበት ነው። ዋፋ በሎጂስቲክስ ዘርፍ ሁነት የሚያሳምሩ ኮሙኒኬሽን የሚያሳልጡ ኪናዊ ፋይዳቸው የላቁ የቴክኖሎጂ ውጤቶች ባለቤት ነው። ስክሪኖች፣ መድረክ፣ ደረጃቸውን የጠበቁ የድምፅ መሳሪያዎች፣ የመድረክ መብራቶች፣ የዲኮሬሽን ቁሳቁሶችና ሌሎችም። ዋፋ በሀገሪቱ ፈርቀዳጅ ሚና የተጫወተ ከሚገኝባቸው ዘርፎች አንዱ የብራንድ ማበልጸግ ስራ ይገኝበታል። ዋፋ በፕሮዳክሽን ዘርፍ ተወዳዳሪ ብቻም ሳይሆን የላቁ የሚዲያ ስራዎችን፣ ዶክመንተሪዎችን፣ ማስታወቂያዎችንና ልዩ ልዩ የኮሙኒኬሽን እንዲሁም የህትመት ስራዎችን ይሰራል። እንኳን ወደ ኢትዮ ቴሌኮም የጥሪ ማዕከል በደህና መጡ። ኢትዮ ቴሌኮም፣ አባይ ባንክ፣ ህብረት ኢንሹራንስ፣ እናት ባንክ፣ ቡና ባንክ፣ አማራ ባንክ፣ ሃፒ ወተት፣ ቤስት ውሃ፣ ሌሎችም ተቋማት አብረውን ሰርተዋል። ኤችአይቪ መከላከያና መቆጣጠሪያ ጽፈት ቤት፣ አዲስ አበባ ጽዳትና ውበት አስተዳደር፣ ሌሎችም ተቋማት የእጆቻችንን ስራዎች ያውቋቸዋል። ዋፋ ማርኬቲንግ ፕሮሞሽን እየሰራ ያለው የማስተዋወቁ ስራ አቅሙን ራሱ ከጊዜ ወደ ጊዜ እያካበተ ነው ያለው። ተቋማችን ላቅ ባለ ደረጃ የሐሳብን ከፍታ የሚያመላክቱ የሞሽን ግራፊክስ ፕሮዳክሽን ስራዎችን በመስራት አመርቂ ውጤት አስመዝግቧል። በቅርጽ፣ በይዘትና በአቀራረብ ዓለም አቀፍ ደረጃ ያላቸው መጽሔቶች የዋፋ መለያዎች ናቸው። ሀገራዊ ፋይዳ ያላቸው፣ ሀገራችንን በዓለም መድረክ የሚያስተዋውቁ፣ ለተቋማት ብቻ ተለይተው የሚሰሩ መጽሔቶች በመጽሔት ዝግጅትና ዲዛይን ክፍል ተሰርተዋል። አሁን ዋፋ እዚህ ደርሷል። እድገቱን፣ ዓላማውንና ራዕዩን የሚመጥን የራሱን ሕንፃ ለመስራት ሂደት ላይ ነው። ከእነዚህ በመረጡት ወይም ባመቸው መስመር ያገኙን። ዋፋ ሁሉም በአንድ የያዘና ቀልጣፋ። ዓላማችን ሀገራችን የምትከተለውን የብልጽግና ጉዞ ማገዝ ነው።